የተከበራችሁ አርሶ አደሮች፣ ስሜ መሐመድ ሰማን ይባላል። በምስራቅ ጉራጌ ዞን መስቃን ወረዳ ለሙጭ መቄቾ ተፈጥሮ ሀብት ባለሙያ ነኝ። በዛሬው ዕለት የተፈጥሮ መዳበሪያ ማለትም የቨርሚ ኮምፖስት አዘገጃጀት እንደ ወረዳችንም እንደ ቀበሌያችንም አዲስ ከመሆኑ አንጻር የተወሰኑ ሞዴል አርሶ አደሮች ሙከራ ላይ ስላሉ በዛሬው ዕለት ከአቶ አዳነ ግርማ ጋር የቨርሚ ኮምፖስት አዘገጃጀትና አጠቃቀም ለምልከታ እንገባለን። እንድትከታተሉኝ በአክብሮት እጋብዛችኋለሁ። አመሰግናለሁ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ሰላም ናችሁ? ቤተሰብ ሁሉ ሰላም? አዴ እንዴት ናችሁ? በዛሬው ዕለት ያው እንደ ወረዳችን እንደ ቀበሌያችንም የቨርሚ ኮምፖስት አዘገጃጀት ማለትም በተፈጥሮ ማዳበሪያ በመጠቀም የአፈር ለምነትን ለማሳደግ ምርትና ምርታማነታችን ለማሳደግ ሌሎች አርሶ አደሮችም የእናንተን ተሞክሮ እንዲያዩ ስለፈለግ አንዴ እናንተ ጋር ያለው የቨርሚ ኮምፖስት አዘገጃጀት ለማየት ፈቃደኛ ናችሁ? እሺ፣ መሐመድ ሰላም ነው። እንኳን ደህና መጣ። ያው እኛ ባለሙያዎች ባስተማሩን ቨርሚ ኮምፖስት ባስተማሩን ሙያ እኛ ብዙ ልምድ ወይም ብዙ ጥቅም ተጠቅመናል። በተጠቀምነው ጥቅም ደግሞ ለሌሎቹም አርሶ አደር ለማስተማር ያው ፈቃደኛ ነን። እሺ፣ ፈቃደኛ ስለሆናችሁ አመሰግናለሁ። ይህን የቨርሚ ኮምፖስት አሰራር መች ነው የጀመራችሁት? እንዴት እንደጀመራችሁት ትንሽ ማብራሪያ ትሰጡኛላችሁ? እኛ ጀመር ነው ከቀበሌ ባለሙያዎች ጋር መመሪያውን ወስደን ትምህርቱን ወስደን የቨርሚ ኮምፖስቱን አስረድተውን አወያዩን። ይህን እንዴት ነው ይህን ነገር መጥቷል አሉን። ሄድን፣ በእነሱ መረጃ ወሰድን፣ አስረዱን፣ አስተማሩን። ባስተማሩን መሰረት እቃውን አዘጋጀን። በጣም ሁለታችንን ከባለቤቴም አብረን ሰርተነው ሳጥኑን ሰራነው፣ ዝግጁ አረግነው። ከዛ በኋላ ያሉትን የሚያስፈልገውን ነገር አመቻቸንላቸው። ይህ ነገር ለእኛም ብቻ አይደለም ለሌላውንም በጣም የሚያስፈልግ ነገር ነው። በተረዳ ነውና እንትን በተማርነው መሰረት በጣም አስፈላጊ ነው፣ ያስፈልጋል። እኛም ይህ አያስፈልግም ላይመች ይችላል ብለን ተጠራጥረ ነው ነበር። ካየነው በኋላ በጣም ጠቃሚ ነው። እንደዚህ የሚጠቅም ነገር የለም። ቨርሚ ኮምፖስት በጣም አስፈላጊ ነው። አሁን ከሰው ሰራሽና ከተፈጥሯዊ ማዳበሪያ እየተሻለ ነው። ያኛው ማዳበሪያ ሰው ሰራሽ ነው እና ደግሞ ሰው እየተጎዳ ነው። በአሁኑ ሰዓት ደም ብዛት ነው፣ ደም ግፊት እየተባለ ነው በዛኛው ማዳበሪያ። ይሄ ግን ጤነኛ ይሆናል ሰው ይሄ በዚህ የመረተ ነገር። አሁን እኔ ያልተጠቀምኩበት ነገር የለም። ሙሉ አትክልቴ ምናምን ሁሉ ነገር ጤፉ ምናምኑ ልማት ነው የምሰራው። ሁሉ ነገር ለሁሉ ነገር አድርጌዋለሁ፣ አይቼዋለሁ። በጣም ያስፈልጋል። እንደውም አገሩ በሙሉ እኔ እያመረጥኩ ብሸጥለት ደስ ይለኛል። እሺ፣ ያው እኔ ባለቤቴ እንደነገራችሁ ተጨማሪ ማወራው ነገር ቢኖር ያው ቨርሚ ኮምፖስት በጣም ተጠቃሚ ነን እና በሰፈራችን ባለ ቁሳቁስ ትል ብቻ ነበር ምንትን ተጨማሪ የሚያስፈልገን እና ደግሞ ያው በግብርናም በቀበሌም እንትኖች ያው ትሎች በድጋፍ ተደርጎ ተሰጥቶናል እና ያ በተሰጠን መሰረት ያው ከሰባት ወር በፊት ነው የጀመርነው። ከጀመርንም በኋላ ግን ያው በሰፈር ያለ ቁሳቁስ ነው የጀመርነው። ያው በዛ መሰረት በጣም እየተጠቀምን ነው። ብዙ ልማቶችም አልምተንበታል፣ ብዙም ተጠቅመንበታል። አመሰግናለሁ። ቨርሚ ኮምፖስት እንደምትጠቀሙ ነግራችሁኛል። ከጀመረንም እስከ ሰባት ወር ነው ብላችሁኛል። እስካሁን ድረስ ቨርሚ ኮምፖስት ስትጠቀሙ ያያችሁት ለውጥ ልታብራሩልኝ ትችላላችሁ? እሺ፣ እኔ ያው የቨርሚ ኮምፖስት መጠቀም ከጀመርን በኋላ ያው ጥቅሙ የተለየ ነው። ሰው ሰራሽ መዳበሪያ የተፈጥሮ በጣም እንደሚለይና ጠቀሜታ በጣም እንዳለው እና ደግሞ ይሄ የተፈጥሮ መዳበሪያ ከጀመርን በኋላ ያው ዘንድሮ ጤፍ ላይም አድርገናል። ያው ብዙ ልማቶችንም ጀምረናል። እዛ ላይም ደግሞ
ያው ዘርተንም ስላየ ነው በጣም ምርጥ ጠቀሜታ እንዳለው አይተናል። እና ባለቤቴ ቀደም እንዳለችውም ጠቀሜታ እንዳለችውም በጣም ያየሁት ነገር ስላለ በዚህ በበሪ ኮምፖስቶች እና በጣም ጠቀሜታ አይቻለሁ። ጥቅል ጎመን ላይ አይቻለሁ፣ ሌላ ሰብሎች ላይ አይቻለሁ፣ ስንዴዎች ላይ፣ ጤፍ ላይ አይቻለሁ። እና ደግሞ በጣም ጥቅም አለው፣ በጣም ጥቅም አለው፣ ጠቃሚ ነው። እኛ ጠቅሞናል፣ ጤፍም ላይ ስንዴም ላይ ጥቅል ጎመን አድርሰን ለገበያ አስገብተናል፣ አይተናል። እና ደግሞ ጥቅል ጎመኑ ሲሰጠው ከተሰጠው በኋላ በጣም ያሰፋዋል፣ ከማዳበሪያው የተሻለ ያረጋዋል። በጣም ይሽ የተሻለ እና ስፋት አለው። እና ደግሞ ከማዳበሪያውና ከዚህኛው በጣም ለውጥ አለው፣ ይሄኛው የተሻለ ነው እንደኔ። እና ደግሞ ስንዴ ላይ ተጠቅመነዋል፣ ጤፍ ላይ ተጠቅመነዋል። ጤፉንም በጣም አጥቁሮ በጣም አገዳውላ ሰፋ አርጎ አስፍቶት ይለያል። ስንዴውንም እንደዛው ቅጠሉ በጣም የሰፋ ነው እና ቁመት አለው። በጣም አሪፍ እንትን ላይ ነው። እኛ በጣም ወደነዋል። በስፋት ለመስራት ነው ከዚህ በኋላ የምንፈልገው፣ ሰፋ አርገን ለመስራት እንኳን እኛ ለሌላው ምንድን በቃ ሌላውንም አገሪቱም አካባቢውንም እና በዚህኛው በተፈጥሯዊ ማዳበሪያ እንዲጠቀም እንፈልጋለን። እኛ ትሎቹ መሸጥ ጀምረናል። ከዚህ በኋላ ለሚመጣ ሰው በብዛት አምርተን በብዛት ለሌላው ማካፈል እንፈልጋለን። አመሰግናለሁ። ልክ ብላችሁናል። ቅድም እንደ ጠቀሰቻችሁት ያለው ነገር ተጨማሪ ለማድረግ ይህኛው የቨርሚ ኮምፖስት አዘገጃጀት እንደምታውቁት በአካባቢ ላይ በሚገኝ በተለያየ የእጽዋት ደረቅ ቅጠላ ቅጠሎችን በመጠቀም የእንስሳት ፍግን በመጠቀም እና ሌሎች የሰብል ተረፈ ምርት አካባቢ ላይ በሚገኙ የተለያዩ ተረፈ ምርቶችን በመጠቀም የሚሰራ የተፈጥሮ ማዳበሪያ አይነት ነው። እነዚህ ነገሮች ቅድም እንደጠቀሳችሁት ስንጠቀም የማይገቡ ቅጠላ ቅጠሎች አሉ። ለምሳሌ የባህር ዛፍ ቅጠል፣ የጽድ ቅጠል፣ የቀርከሃ ቅጠል፣ እነዚህ ማቴሪያሎችን አንጠቀምም። ምክንያቱም እነዛ ትሎች ወይም ወርሞቹን የባህር ዛፍ ቅጠል መብላትም አይችሉም። ሁለተኛ ደግሞ ለመሬቱም አሲድ ነው፣ አሚኖ አሲድ የሚባል ንጥረ ነገር ውስጡ ላይ ስላለ እነዚህ ነገሮች አንጠቀምም። ሌሎች የውሻ ጸጉሮች፣ የተለያዩ ጸጉር ነክ ነገሮችን እዛ ውስጥ ላይ አንጠቀምም እና ሌሎቹ ቁሳቁሶች በሙሉ ተጠቅመን ከምንም አይነት ወጪ ነጻ የሆነ የተፈጥሮ ማዳበሪያን በማልማት የቤት ኑሮ መቀየርና የአፈር ለምነትም መጨመር ምርትና ምርታማነትን ለማሳደግ ሰፊ ሚና ይጫወታል። እሺ፣ አቶ አዳነና ወይዘሮ ሌላ እስካሁን ድረስ ስለ ቨርሚ ኮምፖስት አዘገጃጀት የነገራችሁት ሁሉ ትክክል ነው። በጣም አመሰግናለሁ። አሁን ጓሮ ላይ የቨርሚ ኮምፖስት አዘገጃጀት አብረን ብናይ። እሺ፣ አንተም መጥተህ ስለጠየቀን እናመሰግናለን በጣም። አሁን ያው ቨርሚ ኮምፖስት አጠቃቀሙ ወይም አሰራሩ አብረን ጓሮ ላይ ያለውን ሄደን ማየት እንችላለን። አሁን ቅድም በጠየቀን መሰረት አዘገጃጀታችን እነኚህ ናቸው እና ደግሞ በአካባቢያችን የሚገኙት ብስባሽ ነገሮች እነኚህ ናቸው። ማይገቡት ነገሮች አሉ። በእነዚህ ግብአቶች ላይ ማይገቡ ነገሮች አሉ። ምንድናቸው ማይገቡት? ዛፍ፣ የሰው ጸጉር እና ደግሞ የብርቱካን ቅጠላቅጠል ምናምን፣ ሎሚ እና ደግሞ በቃ አመድ ምናምን አመዶች አይገቡም። እነኚህ ሳይገቡ እነኚህ በሙሉ የሚገቡ ናቸው። ዝግጅት ያዘጋጀ ናቸው እነኚህ ናቸው እና ሙዝ፣ ኮባ፣ የእንሰት ኮባ፣ ብሳና የቡና ቅጠል፣ የአቮካዶ ቅጠል እና ፍግ በት ናቸው ያዘጋጀ ናቸው እና ፓፓዬ ናቸው ያዘጋጀ ናቸው። እነኚህ በጣም ለነሱ ጠቃሚ የሆኑ ግብአቶች ናቸው። እኛ የምንጠቀማቸው እነኚህ ናቸው። ጥሩ ለቨርሚ ኮምፖስት
የሚያስፈልጉ ማቴሪያሎች በሚገባ አዘጋጅታችኋል። ለምን ጊዜ ጥንቃቄ ማድረግ ያለብን የባህር ዛፍ ቅጠሎች፣ የጽድ ቅጠሎች፣ የቀርከሃ ቅጠል፣ የጸጉር ነክ ነገር እና የሽንኩርት ልጣጭ፣ የነጭ ሽንኩርት ልጣጭ፣ እነዚህ ነገሮች ስናከማች እነዛ ነገሮች እንዳይገቡ ጥንቃቄ ማድረግ አለብን። እሺ፣ እነዚህ የባህር ዛፍ ቅጠል፣ የጽድ ቅጠሎች፣ እነዚህ አሁን አይገቡም ያልናቸው ማቴሪያሎች የማናደርግበት ምክንያት አንደኛ ለትሎቹ አይበላላቸውም፣ ሁለተኛ ወደ ማሳ ብንወስደውም እነዚህ ነገሮች በቀላሉ መበስበስ የማይችሉ ማቴሪያሎች ስለሆኑ እነዚህ ነገሮች መጠቀም የለብንም። እና አቶ አዳነና ወይዘሮ ለይላ ለማቴሪያሎቹ በሚገባ አዘጋጅታችኋል። ለትሎቹ እንዴት አድርጋችሁ ነው ለምግብነት የምትሰጡት? እሺ መሀመድ፣ አሁን በጠየቀኝ መሰረት ለትሎቹ ያው እንዴት ማቅረብ እንዴት አንድ ላይ አድርገን ማቅረብ እንደምንችል አብረን ቁጭ ብለን እንዲህ ይኸውልህ፣ አሁን ለትሎቹ እንዲመች እነዚህን አሽቶ ማስገባት እንደዚህ ታሻለ ተሸት ታረግላቸዋል። ለምን ትሎቹ እንዲጠቅማቸው እንዲበሉት አየር ላይ እንዲያፈጥኑ እንዲረዳቸው እና በጣም ከእንትን ካለ ካልተበጣጠሰላቸው አይበሉትም። ለእነሱም ስራ ወደኋላ እንትን ይልባቸዋል። እነዚህን ሙዞች አሁን በጣም ይጠቅማል። ይሄ ሙዝ አሁን ማይጠቅም ይመስላል፣ በጣም ለነሱ ይጠቅማቸዋል። ይወዱታል፣ ይበሉታል እና በጣም ያሳብጣቸዋል። ይሄ ፓፓዬውን ጭምር በጣም ይሄ ፓፓዬው ሽታው እንኳን በልተውት ሽታው ይስባቸዋል። አሁን ወደ ሳጥኑ አጠገባቸው ሁለት እንትን አይደል ጓዳና እንትን አይደል የተሰራው ሳጥኑ ላይ ሁለት ክላስ አይደል፣ በአንደኛው ክላስ አንደኛው በልተው ሲጨርሱ ወደ አንደኛው ሌላ ይገባላቸው። ይሄ ነው የሚስባቸው፣ የፓፓያውን ነው የሚስባቸው፣ ሽታውን ይስባቸዋል። ከዛ ይቀየራሉ፣ ወደዛኛው ይቀየራሉ። ይሄኛው የበሉትን ለቀው ወደ አልበሉት ይገባል፣ ወደ አዲሱ። ይሄ ነው የሚስባቸው ፓፓያው። በጣም ያሰባቸዋል፣ ያሳብጣቸዋል። እና ደግሞ እንትናቸው ፈጣን ነው፣ ለመራባትም ፈጣን ናቸው። ስራውንም አድቅቀው ቶሎ ለመልቀቅ ቦታውንም ፈጣን ናቸው። የፈጠነ ነው የሚያረጋቸው። ውሃ የሚጨመረው ለምንድን ነው? ምክንያት አለው። ምክንያቱ ምንድን ነው? እንዳይደርቅባቸው። ከደረቀ አይበሉትም፣ አይነኩትም። እነሱ ከዋጋ ዋጋ ቢስ ነው የሚሆኑት። እና ለእነሱ አሁን ይመቻቸው ውሃ ነው። ሳይበዛ ውሃ እርጠብ እርጠብ ነገር ተደርጎ ተዋህዶ ይሰጣቸዋል። ድርቀትም አይፈልጉም፣ ውሃም ሊበዛ አይፈልጉም። የበርሚ ኮምፖስት አዘገጃጀቱ በጥሩ ሁኔታ ለውሳችሁታል። ያው ብዙ ጊዜ ውሃ ከ60-70% የእርጥበት መኖር አለበት። ስለዚህ ለቀጣይ አሁን ይሄ የተዘጋጀው የትሎቹ የተዘጋጀው ኮምፖስት ወዴት ነው የምንወስደው? ይሄ ያው በጥሩ ሁኔታ ተዘጋጅቷል። አሁን ደግሞ ስለተዘጋጀ ወደ ትሎች ወደ ሳጥናቸው እናስገባለን። ከዛ በኋላ ያው ይሄ እየተመገቡ ወደ ቨርኒ ኮምፖስት ይዘጋጃል ማለት ነው። ያዘጋጀንላቸው ኮምፖስት ይህ አዲሱ ነው። ያኛው ደግሞ በልተው የጨረሱት ነው እና ሁለት ክላስ ነው ያለው። ሁለተኛው ክላስ መግቢያ በር አላቸው። በበሩ ይገባሉ፣ ወደዛኛው ወደ የበሉት ለቀው ወደ አልበሉት ይገባሉ፣ ይቀያየራሉ። እየተገለባበጠ አዲስ በዛኛው ሲገባ የበሉት ይነሳል። እየተነሳ እያነሳ እየገለበጥን እየቀያየርንላቸው ስንቀይርላቸው እነሱ ወደ አዲሱ ይገባሉ። የጨረሱለቱን ወደ ውጭ እናስወጣለን እና ይሄ እንዳያችሁት ሁለት ሳጥን ነው ያለው። አንደኛው ደግሞ መጀመሪያ የበሉትን ነው
እና ይሄ ወደ ኮምፖስት ተቀይሯል። ኮምፖስት ወይም መዳበራ ሆኗል። እና ወደ አዲሱ እንደተቀየሩ ጨርሰው ከተቀየሩ በኋላ ፍግ ወይም መዳበራ የሆነ ወይም ኮምፖስት የሆነውን የሆነ ካወጣ ነው በኋላ ጥላ ስር አድርገን ከዛ የሆነ እንቁላል ሊኖረው ይችላል። እንቁላሉን እየመረጥን ወደ አዲሱ ምግብ ቀይረን ያው ወደ ትልነት ይቀየራል ማለት ነው። እንቁላሎቹ ደግሞ ለይተን ወደ አዲሱ ከጨመርን በኋላ ወይ ለአምስት ቀን ወይ ለሶስት ቀን ከፀሐይ አስጥተነው ከዛ በኋላ ወደ መዳበራነት ሲደርቅ እንጠቀመዋለን ማለት ነው። እና አቶ አዳነና ወይዘሮ ሌይላ በጣም ጥሩ የቨርሚ ኮምፖስት አዘገጃጀት ሰርታችኋል። በጣም ያምራል። ያው ሲደርስ ወደ ቡናማ ከለር እንደሚቀየረውም ሰርታችሁ አሳይታችሁናል። ስለዚህ እነዚህ ትሎች ደግሞ ጥንቃቄ ያስፈልጋቸዋል። ከመሬት በላይ 50 ሴንቲሜትር የሆነ ገንዳ መዘጋጀት አለበት። ከዛ በኋላ ትሎቹ ከገቡ በኋላ የተለያዩ ወፎች፣ ዶሮዎች፣ ጉንዳኖች ስለሚፈልጉት ከላይ በኩል ወፎች እንዳይበሉት ከለላ ነገር ይደረግላቸዋል። ቤት ይሰራላቸዋል። ቤት በሁለት አይነት መንገድ መስራት ይቻላል። በሳር ቤትም በቆርቆሮ ቤትም መልክ አድርገን መስራት እንችላለን። ይህ ነገር መጨረሻ ላይ በየጊዜው በየሶስት ቀኑ ውሃ እየተሰጠ የእርጥበት ሁኔታው እየታየ እየተለወሰ መቆየት አለበት። እስካሁን ለነበረን ቆይታ በጣም አመሰግናለሁ። ሰላም ሆኖልኝ በዚሁ ቀጥሉ። ቻው። ኮምፖስት ለማዘጋጀት የምንጠቀምባቸው ነገሮች አንደኛ አካባቢ ላይ በሚገኙ የተለያዩ መበስበስ በሚችሉ ማቴሪያሎችን ግብአቶች ማዘጋጀት፣ ሁለተኛ ለትሎቹ የሚሆን ሳጥን ማዘጋጀት፣ ሶስተኛ ያዘጋጀናቸው ግብአቶች ቅድም የጠቀስናቸው ግብአቶች በየሶስት ቀኑ በውሃ እየለወስን በየሳምንቱ እያገላበጥን፣ አራተኛ የትሎቹ ሌላ አደጋ እንዳይደርስባቸው ክትትል ማድረግ ያስፈልጋል። ክቡር አርሶ አደሮቻችን እስካሁን በነበረን ቆይታ በጣም አመሰግናለሁ። ሰላም ሁኑ።